በእግዚአብሔር የተወደዳችሁ ወገኖች እንደምን ከርማችኋል? በኢየሱስ ክርስቶስም ሰላምታ ይድረሳችሁ። ይህንን ጊዜ እግዚአብሔር እንዳዘጋጀልን አስበን እንጠቀምበት። ይህንን ትምህርት ወደ እናንተ ሳመጣ በብዙ ጸሎትና በብዙ ድካም ነው። የራሴን ድካም ልነግራችሁ አይደለም፣ እናንተም ይህንን አስባችሁ ተዘጋጅታችሁ እንድታዳምጡ ነው። ይህን ፕሮግራም የማካሄደው እኔ ብቻ አይደለሁኝም። ከኔ ጋር አብሮ የሚያገለግል ወንድም አለ። ፓስተር አበጀው ይባላል። ኢትዮጵያም ሲያገለግል የነበረ ወንድም ነው። እዚህም አብረን እያገለገልን አብረን ተጠምደን ለእግዚአብሔር መንግስት የምንሰራ ነን እና እሱ ባግዘኝ ኖሮ እንደውም ይህን ፕሮግራም ማካሄድ አልችልም እና እግዚአብሔርን ስለ እሱ አመሰግናለሁኝ። እና ይህንን የምናገርበት ዋናው ምክንያት እናንተም ይችን 30 ደቂቃ ተዘጋጅታችሁ እንድታዳምጡ ነው። የምታደርጉትን ነገሮች አቁማችሁ ለጊዜው ተዘጋጅታችሁ ልባችሁን ከፍታችሁ ብታዳምጡ ትማራላችሁ። በመንፈሳዊ ሕይወታችሁም በአገልግሎታችሁም ታድጋላችሁ። የምታገኙት ነገር የምታተርፉት ነገር አለ ልላችሁ ነው። ከእኛ ማንነት ከእኛ ዝግጅት የተነሳ ሳይሆን ከጌታ የምታገኙት የምታተርፉት ነገር አለ። ከልብ የምናደርገው ነገር ሁሉ ጌታ ያየዋልና። ባለፈው ሳምንት የጀመርኩላችሁ ወደ ጌታ ስንሄድ ከጌታ ስለምናገኛቸው ዋጋዎች ነበር። ጌታ ኢየሱስ ክርስቶስ በራእይ ምዕራፍ 22 ቁጥር 12 ላይ እንደተናገረ እመጣለሁኝ፣ ቶሎ እመጣለሁ፣ ከዋጋ ጋር እመጣለሁ፣ ዋጋ ይዤ እመጣለሁ፣ የምከፍለው ለእያንዳንዱ እንደ ስራው መጠን ነው ብሏልና። ስለዚህ እንደ ስራችን መጠን፣ እንደ አገልግሎታችን መጠን የሚከፈለን ዋጋ አለ፣ ያውም ከጌታ። አንድ አምስቱን ከዛ ውስጥ ጠቅሼላችኋለሁ። አሁን ከስድስተኛው እጀምራለሁ። ስድስተኛው በዮሐንስ ራእይ ምዕራፍ 2 ቁጥር 17 ላይ የተነገረውን ነው። እዛ ሁለት የተለያዩ ተስፋዎችን አስቀምጦልናል እና እንዲህ ይላል፣ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ፣ ድል ለሚነሳ ከተሰወረ መና ሰጠዋለሁ፣ ደግሞ ከተቀበለው በቀር ማንም የማያውቀው አዲስም የተጻፈበት ነጭ ድንጋይ እሰጠዋለሁ ይላል። ይህንን አይተናል። አዲስም የተጻፈበት ነጭ ድንጋይ እሰጠዋለሁ የሚለውን ባለፈው አይተናል። አሁን የምንመለከተው ደግሞ ከተሰወረ መና እሰጠዋለሁ ይላል። ከተሰወረ መና ምንድን ነው? የተሰወረ መና እውነቴን ነው የምነግራችሁ፣ ሊገባን አይችልም። ነገር ግን ሲርበን የምንበላው መና አለመሆኑን ላረጋግጥላችሁ ፈልጋለሁ። ይሄ መና በእርግጥ እስራኤላኖች በምድረ በዳ 40 ዓመት የበሉትን መና ያስታውሰናል። እነሱ የበሉት አይነት መና ግን አይደለም። ሲርበን ለረሃባችን ማስታገሻ የምንበላውም አይደለም። ምንድን ነው ይሄ መና ብትሉ፣ እራሱ የጌታችን የኢየሱስ ክርስቶስ እውቀትና ጥበብ ነው የምንመገበው። የእሱ እውቀት የእሱ ጥበብ እንደ መና ተሰውሮ ይጠብቀናል። ነገር ግን የእሱን ጥበብና እውቀት የሚያገኙ የሚሰጣቸው የሚሞሉት እነማን ናቸው ብትሉ፣ ድል አደረጉ እስራኤል ለጠበቁ ይሄንን አደርጋለሁ ይላል። እንደውም ቆላሲያስ ምዕራፍ 2 ቁጥር 3 ላይ ባነብላችሁ እንዲህ የሚል ቃል ታገኛላችሁ። ቆላሲያስ ምዕራፍ 2 ቁጥር 3 ላይ ምዕራፍ 2 ቁጥር 3 ላይ እንደዚህ ብሎ የተጻፈ ቃል አለ። ደግሞም ልባችሁ እንዲጽናናና በፍቅር እንዲነሳሳ ፍጹም የሆነውን የመረዳት ብልጽግና አግኝታችሁ የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቁ እታገላለሁ። የተሰወረ ጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነው ይላል። የተሰወረ ሀብት የእውቀት ጥበብ በእሱ ዘንድ ነው ይላል። ራእይ ላይም የተሰወረ መና የሚለው ይሄ የተሰወረ መና የጌታችን ኢየሱስ ክርስቶስ ጥበብና እውቀት ነው ማለት ነው። ቆሮንቶስ ላይ የምናገራል ይህንን እውቀትና ጥበብ ዘላለማዊ የሆነውን ጥበብና እውቀት እግዚአብሔር አምላክ በእኛ ውስጥ ያደርጋል፣ ያከማቻል፣ ያበዛልናል፣ ያትረፈርፍልናል።
የኔ መና የሚካፈሉ የኔ መና የሚያገኙ እነማን ናቸው ብትሉ ደላ አደረጉ ነው የሚለው ጌታ ኢየሱስ ክርስቶስ። ስራ የለጠበቁ ነው የሚለው። ይህንን አሁንም በሙላት ለመረዳት የምንችለው ከዚች ዓለም ሄደን ከእሱ ስንቀበል ነው፣ የእሱን ጥበብና የእሱን እውቀት። በሁለተኛ በቆሮንቶስ ላይ እንደምናገረው ምዕራፍ ሁለት ላይ የኢየሱስ ክርስቶስ ልብ አለን የሚለው ያ የክርስቶስ እውቀት አለን የሚል ሐሳብ ነው እዛ ውስጥ ያለው። የኢየሱስ ክርስቶስ እውቀት እንደ መና፣ የኢየሱስ ክርስቶስ ጥበብ እንደ መና እንመገበዋለን። ምን አይነት የሚያስደንቅ ነገር ይመስላችኋል? ያላሰብነው ያልጠበቅነው ነገር ነው የሚጠብቀን። ባካችሁ አስተውሉ ወገኖች፣ ይሄ ለመላእክቶች እንኳን የተሰጠ ተስፋ አይደለም። የጌታ የኢየሱስ ክርስቶስ የራሱ እውቀትና የራሱን ጥበብ መካፈል ምን አይነት መታደል ነው! በሰባተኛ ደረጃ ደግሞ እጅግ በጣም የሚያስገርምና የሚያስደንቀኝ ባለፈው ነግሬያችኋለሁ፣ ለመናገርም እንኳን የሚከብድ ነገር ምንድን ነው ብትሉ በአሕዛብ ላይ ይገዛ ዘንድ ስልጣንን እሰጠዋለሁ ይላል። ስልጣን እሰጠዋለሁ በአሕዛብ ላይ እንዲገዛ በራእይ ምዕራፍ 2 ቁጥር 26 እና 27 ላይ ባነብላችሁ እንደዚህ የተጻፈ ቃል ታገኛላችሁ። ድል ለሚነሳ ስራዬን እስከ መጨረሻ ለሚፈጽም በአሕዛብ ላይ ስልጣን እሰጠዋለሁ፣ እርሱም እንደ ሸክላ ዕቃ ይፈጫቸዋል። ይህ ልክ እኔ ከአባቴ ዘንድ ስልጣን እንደተቀበልኩት ነው ይላል። የሚያስደንቅ ነገር ነው። ከአባቴ እንደተቀበልኩት ስልጣን አይነት ነው ይሄ ስልጣን ነው የሚለው። ይህን ስልጣን ድል ላደረገ ደግሞ እኔ ሰጠዋለሁ፣ አባቴ ለእኔ ይህን ስልጣን እንደሰጠኝ። ይህ ምናልባት እንደዚሁ ትንሽ ትንሽ ልናስብ እንችላለን። ለምን ብትሉ በዚህ በምድር ላይ ባለስልጣናት አሉ፣ ያሻቸውን ማድረግ የሚችሉ ከእነሱ ስር ያሉትን እንደፈለጋቸው እየቀጠቀጡ እየቀጡ እንደፈለጋቸው እያደረጉ የሚገዙ ስላሉ በዛ በሰማይ ስንሄድ እንደዚህ አይነት አገዛዝ አለ ብለን ባንልም የስልጣን ተዋረድ እንዳለ ላስገነዝባችሁ ፈልጌ ነው። ያውም የጌታችን የኢየሱስ ክርስቶስ ስልጣን ይሰጠናል። ይሄ እውነተኛ ነገር ነው። ክብሩንም ያካፍለናል። ይሄ ብቻ አይደለም፣ እዚህ ጋር ግን ድል ለነሳ ስለሚል ነው። ስራዬን ለጠበቀ በአሕዛብ ላይ ስልጣን እንሰጠዋለሁ፣ አሕዛብን እንዲቀጠቅጥ እና እንዲገዛ ስልጣን እንሰጠዋለሁ ይላል። ወገኖቼ መቀጥቀጥ የሚለው በዚህ በምድራዊ ተርም ብንጠቀምበትም ጭካኔ የሞላበት መቀጥቀጥ አይደለም። የጽድቅ በትር ነው የሚገዛ የሚሰጠን ማለት ነው። የጽድቅ ስልጣን ነው የሚሰጠን። ሌሎችን ጨቁነንና ቀጥቅጠን እንድንገዛ እንደዛ እንዳታስቡ፣ በጌታ በኢየሱስ ክርስቶስ እንደዚህ አይነት አታገኙ። በዳንኤል ምዕራፍ 12 ቁጥር 1 ላይም ይሄ ነገር ተጽፎላችሁ ታገኛላችሁ። ጌታ አምላካችን የተባረከና የተመሰገነ ይሁን። ይህን ለማግኘት መዘጋጀት አለብን። ታማኞች መሆን አለብን። ዋጋ መክፈል አለብን ማለት ነው። ድል ላደረጉ ዋጋ ይሰጣቸዋልና። ቀጥሎ በስምንተኛ ደረጃ የንጋት ኮከብ እሰጠዋለሁ ይላል። የንጋት ኮከብ በዚህ በምዕራፍ 2 ቁጥር 28 ላይ የንጋት ኮከብ እሰጠዋለሁኝ ድል ለነሳ ይላል። እኔ የንጋት ኮከብ እሰጠዋለሁኝ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ አለው ይስማ ይላል። ይህ የንጋት ኮከብ ወገኖች ሆይ ኢየሱስ ክርስቶስ ብቻ ሆኖ ነው የምታገኙት። ዘሁልቁ ላይም ተጽፎላችኋል። ጌታችን ኢየሱስ ክርስቶስ ራሱ እኔ የንጋት ኮከብ ነኝ አለ። ማንም ተብሎ አይታወቅም። የንጋት ኮከብ የተባለው ኢየሱስ ክርስቶስ ብቻ ነው። ስለዚህ ድል ለነሳ ደግሞ ድል ለነሳ እኔም ይህንን የንጋት ኮከብን እሰጠዋለሁ እያለ ይናገራል። ይህ ምን እንደሆነ በሚገባ የምንረዳው እንዳልኳችሁ እሱ ራሱ ሲመጣና ከእሱ ስንቀበል ነው። ይህንን ስልጣን ከእሱ ስናገኝ ነው። ወገኖች የተዘጋጁ ግድ የለም። ዛሬ ጥርት ባለ ሁኔታ ማየት ባንችልም፣ ማሰብ ባንችልም፣ መመዘን ባንችልም፣ ነገር ግን አንድ ነገር አእምሮ ካለን አንድ ነገር ማሰብ አለብን። ከጌታ የምንቀበለው ማናቸውም ነገር እንደ ቀላል የሚታይ አይደለም። በዚህ በምድር ላይ ያሉት ነገሥታት፣ በዚህ በምድር ላይ ያሉት ባለሥልጣናት ሊያዘጋጁት ከተውኑ አይችሉም። ባለፈውም ሳምንት ነግሬያቸዋለሁ። ወገኖች በዚህ በምድር ላይ ያሉ ነገሥታቶች ያላቸውን ስልጣን ያላቸውን ሀብት አንድ ላይ አድርገው ድል ላደረገ ሰው
የምሰጡት ዋጋ ለመቀበል የምንወዳደር ይመስላችኋል? የምንሳለፍ ይመስላችኋል? በጭራሽ አናደርገው። ነገር ግን ከጌታችን ከኢየሱስ ክርስቶስ ማናችንም ከሱ ለመቀበል እንድንችል ተጋብዘናል፣ ተጠርተናል። አሁንም ልንገራችሁ የሚጠበቅብን ነገር ምንድነው ብትሉ፣ ዕውቀት አይደለም፣ እድሜም አይደለም፣ ጾታም አይደለም፣ ችሎታ አይደለም። የሚጠበቅብን ታማኝነትና ትጋት ነው። ለምን የገጠር ሰው አንሆንም? ለምን የከተማ ሰው አንሆንም? ከሱ የምናገኘው ዋጋ እንደ ትጋታችን፣ እንደ ታማኝነታችን፣ እንደ አገልግሎታችን እስከሆነ ድረስ ያለንበት ሁኔታ አይወስነንም ልላችሁ ነው። ጌታ እግዚአብሔር አምላካችን ይርዳን፣ ጌታ ይርዳን። ይህንን በእውነት እግዚአብሔር ካላስረዳን፣ አእምሯችንን ካልከፈተው በስተቀር በሰው ቋንቋና በሰው አባባልና ትምህርት ይህንን ወገኖች ሆይ በማሰማር ሰዎችን ማነሳሳት ከቶ እንደማይቻል አውቃለሁኝ። ጌታ በእግዚአብሔር መንፈስ ውስጥ እንድንሆንና እንዲያነሳሳን ይርዳን። በዘጠነኛ ደረጃ ደግሞ ነጭ ልብስ እሰጠዋለሁ ይላል። ነጭ ልብስ በምዕራፍ 3 ቁጥር 5 ላይ እንደምንመለከተው እዚሁ ራእይ ላይ ብዙ ተስፋዎችን ጌታ ኢየሱስ ክርስቶስ የሰጠው የተናገረው ድል ላደረጉ ክርስቲያኖች በራእይ ምዕራፍ 2 እና ምዕራፍ 3 ላይ ነው። እዚሁ ምዕራፍ 3 ቁጥር 5 ላይ እንዲህ የተጻፈ ቃል አለ። ድል የሚነሳ እንደ እነርሱ ነጭ ልብስ ይሰጠዋል፣ እኔም በአባቴና በመላእክቱ ፊት ስለ ስሙ መሰክርለታለሁ ይላል። ስለ ስሙ መሰክርለታለሁ የሚለው ሌላ ነገር ነው። ነገር ግን ነጭ ልብስ ይሰጠዋል የሚለውን ነገር እናስብ። አሁንም ይህን ስናስብ ነጭ ልብስ ነው የሚታየ፣ ምናልባት ከዚህ ያለፈ የሚታየን ነገር አይደለም። ምንድን ነው ነጭ ልብስ? በቃ ነጭ ልብስ ነጭ ልብስ ነው። ወገኖች ከጌታ የሚሰጠን ነጭ የሆነ ልብስ ዝም ብሎ ራቁትነታችን የምንሸፍነው ነጭ ልብስ፣ አንጸባራቂ ነጭ ልብስ አድርጋችሁ አታስቡ። ነገር ግን ከሱ የምንለብሰው ይሄ ነጭ ልብስ ራሱ ብዙ ነገሮችን በዛ ውስጥ አከማችቶ የያዘ ነው። ከዚህ ከምንለብሰው ነጭ ልብስ ወደ ውስጣችን ወደ ማንነታችን የሚፈልቁ ነገሮች አሉ። ማናቸውም የምንለብሰው ልብስ አይታችሁ ከሆነ ሙቀት ይሰጠናል። ከምንለብሰው ልብስ ሙቀት ወደ ሰውነታችን ይተላለፋል። እንዲሁም ጌታችን ኢየሱስ ክርስቶስ ከሚሰጠን ከሚያለብሰን ከዚህ ነጭ ልብስ ወደ ዋነኝነታችን ወደ ማንነታችን ወደ ዋናው ክፍላችን የሚፈልቅ ነገር አለ፣ የሚመነጭ ነገር አለ። ከዚሁ ከነጭ ልብስ ዝም ብሎ ራቁትነታችንን የምንሸፍነው ልብስ አይደለም። በሰዎች ፊት ተውበን ለመታየት የምንለብሰው ልብስ አይደለም። ልዩ ሰማያዊ የሆነ ጸጋ ነው። ከዚህ ልብስ ውስጥ ባለጸግነት፣ ከዚህ ልብስ ውስጥ ሰላም፣ ከዚህ ልብስ ውስጥ ቅድስና፣ ከዚህ ልብስ ውስጥ ድንቅ የሆነ ውበት፣ ከዚህ ልብስ ውስጥ ሞገስ ይፈሳል። ወደ ውስጣችን ራሱ ሞገስ ነው የሚሆንልን። ይህንን የሚለብሱ የታደሉ ናቸው። ይህን ነጭ ልብስ የሚለብሱ እነሱ ድል አድራጊ የሆኑ ክርስቲያኖች ናቸው። ለምን ከእነሱ ውስጥ አንዱ አንሆንም? የውሳኔ ጉዳይ ነው። የታማኝነት ጉዳይ ነው። የማስተዋል ጉዳይ ነው። ጌታ ኢየሱስ ክርስቶስ ለሚሰጠው ዋጋ ትኩረት የመስጠት ጉዳይ ነው። የመጓጓት ጉዳይ ነው። አክብሮትና አድናቆት የመስጠት ጉዳይ ነው ልላችሁ ነው። በአስረኛ ደረጃ ደግሞ ከሕይወት መጽሐፍ ስሙ አይደመሰስም ይላል። ድል ያደረገ ከሕይወት መጽሐፍ ስሙ አይደመሰስም ይላል። ላንብብላችሁ እዚሁ ራእይ ምዕራፍ 3 ቁጥር 5 ላይ ድል የሚነሳ እንደ እነርሱ ነጭ ልብስ ይለብሳል ካለ በኋላ እኔም በአባቴና በመላእክቱ ፊት ስለ ስሙ መሰክራለሁ፣ ስሙም ከሕይወት መጽሐፍ አይደመሰስም ይላል። ስሙ ከሕይወት መጽሐፍ አይደመሰስም ይላል። ምናልባት ይሄ በጣም አስቸጋሪ ነገር ነው ብዬ አስባለሁ። ምክንያቱም የዳኑ ሁሉ ለዘላለም ይኖራሉና። ነገር ግን ድል ላደረጉ የተለየ ኤክሰፕሽናል የሆነ ፕሮሚስ፣ ኤክሰፕሽናል የሆነ ተስፋ አለ። ያም ስማቸው ከሕይወት መጽሐፍ አይደመሰስም ይላል። ስለዚህ ስለ ሕይወት መጽሐፍ ለማብራራት በጣም አስቸጋሪ ነው። ግን አንድ ነገር ላረጋግጥላችሁ፣ በሰማይ መጽሐፍት አሉ። አንድና ሁለት መጽሐፍት አይደለም፣ ብዙ የመጽሐፍቶች አይነቶች አሉ። የሕይወት መጽሐፍ የሚል አለ፣ የክብር መጽሐፍ የሚል አለ፣
የበጉ መጽሐፍ የሚላለ ሰማያዊ መጽሐፍ የሚላለ ብዙ የመጽሐፍት አይነቶች ተደርድረው በመጽሐፍ ቅዱስ ውስጥ ታገኛላችሁ። እዚህ ጋር ጌታችን ኢየሱስ ክርስቶስ የተናገረው ግን ምን አይነት መጽሐፍ ነው ብትሉ ከህይወት መጽሐፍ ስሙ አይደመሰስም ይላል። ሜቢ ኮንዲሽን ይኖራል ማለት ነው። ስሞቻቸው ከህይወት መጽሐፍ የሚደመሰሱ ሰዎች ይኖራሉ ማለት ነው። እንዲህ ባይሆን ኖሮ ድል ለነሳ እስከ መጨረሻ እስራኤል ለጠበቀ ከህይወት መጽሐፍ ስሙ አይደመሰስም አይልም ነበር። እግዚአብሔር አምላካችን ይጠብቀን፣ እግዚአብሔር አምላካችን ይርዳን። ወገኖች ሆይ እንደ ቀላል ነገር እንዳታዩት በጌታ ፍቅር ላሳስባችሁ እፈልጋለሁ። ምን ይሆን ሐሳባችሁ? ምን ይሆን ዝግጅታችሁ? አላውቅም። እኔ በበኩሌ የተዘጋጀሁ ነው። ዝም ብዬ አላገለግልም። ማገለግለውን አገልግሎት ከጌታ ጋር እያስተያየሁ ነው። ይህልኝ እያልኩ ነው። እናንተም እንደዛ አድርጉ፣ እግዚአብሔር ይረዳችኋል። እዚሁ ምዕራፍ 3 ቁጥር 5 ራእይ ላይ ደግሞ በእግዚአብሔርና በመላእክቱ ፊት እመሰክርለታለሁ ይላል። በ11ኛ ቁጥር አድርጋችሁ ልትወስዱ ትችላላችሁ። 11ኛ ከጌታ የምናገኘው ምንድን ነው ብትሉ በእግዚአብሔር ፊትና በመላእክቱ ፊት ጌታ ኢየሱስ ክርስቶስ ቆሞ ሊመሰክርልን ነው። ኢማጂን ወገኖች፣ አንድ ድል አድራጊ የጦር ሰው በድል አድራጊነት ሲመለስ ምናልባት ከፍተኛ የጦር መኮንን ባለ ስልጣን ይህን ድል አድራጊ ወታደር በርዕሰ ብሔሩ ፊት አቁሞ በብዙ ሺህ በሚቆጠሩ ሰዎች መካከል ሲመሰክርለት ያ ሰው ምን ይሰማው ይሆን? ነገር ግን ወገኖች፣ በሰማይ የሚመሰክርልን በአብ ፊት ቆሞ የሚመሰክርልን በብዙ ሚሊዮን መላእክቶች ፊት ቆሞ የሚመሰክርልን ኢየሱስ ክርስቶስ ነው። ድል አድራጊዎች እንደሆን በአብ ፊት አቁሞ ይቻላል ወይ? አዎ ይቻላል ወገኖች ሆይ፣ የጉልበት ጉዳይ አይደለም። አሁንም ልንገራችሁ፣ እኔ ትምህርት የለኝም እውቀት የለኝም የሚል ጉዳይ አይደለም። የኮሚትመንት ጉዳይ ነው፣ የመሰጠት ነው፣ የታማኝነት የትጋት ጉዳይ ነው፣ በቅድስና በጽድቅ የማገልገል ጉዳይ ነው። ለምን አትዘጋጁ? እስቲ አስቡ ወገኖች፣ እስቲ እንደው ለጥቂት ጊዜ አስቡ። ሚሊዮን መላእክቶች ተሰብስበው እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ ጌታችን ኢየሱስ ክርስቶስ መጥቶ ስለ እናንተ ሲመሰክር እስቲ ይታያችሁ። አባት ሆይ ብሎ ሲመሰክርላችሁ፣ ስራዬን የጠበቀ ይሄውልህ፣ ታማኝ የሆነ ባሪያ ይሄውልህ ብሎ ሲያቀርብ፣ ይሄ እኮ የሚሆን እውነት ነው። ዝም ብሎ ምሳሌያዊ አባባል አይደለም። ዝም ብሎ ሀሳብ፣ ዝም ብሎ ምኞታል፣ የሚሆን ነገር ነው። በቅርቡ ይሆናል። ጌታችን ኢየሱስ ክርስቶስ ይመጣል፣ እናየዋለን። በ12ኛ ደረጃ ሌላ የሚያስደንቅ ነገር ነው የተናገረልን። ቁጥር 13 ላይ 12 ላይ ታገኛላችሁ። ራእይ ምዕራፍ 3 ቁጥር 11 ላይ አነብላችኋለሁ። ከፍ ብሎ እንደዚህ ይላል፣ ቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ ካለ በኋላ ድል የሚነሳ በቤተ መቅደስ ውስጥ አምድ አደርገዋለሁ ከዚያም ከቶ አይወጣምና ይላል። ድል አደረገ። ይሄ አሁንም በጣም የሚያስገርም ነገር ነው ወገኖች። እግዚአብሔር ቤተ መቅደስ እግዚአብሔር የሚኖርበት ነው። ሰማያዊ ቤተ መቅደስ ነው፣ በምድር ያለ ቤተ መቅደስ አይደለም። ሰማያ ሰማይን የሞላ ነው እግዚአብሔር ቤተ መቅደስ። በዛ ቤተ መቅደስ እግዚአብሔር ዙፋኑ አለ። በዛ ቤተ መቅደስ እግዚአብሔር ለዘላለም እዛ አለ። ስለዚህ እግዚአብሔር ራሱ ባለበት በሚኖርበት ዙፋኑ ባለበት ያውም አምድ ሆኖ መኖር ምን አይነት መታደል ነው? አምድ ታውቃላችሁ፣ ዋነኛ ሆኖ ማለት ነው። ሌሎች ድል አድራጊዎች ቢኖሩም ነገር ግን እነኚህ ደግሞ ኤክሰፕሽናል የሆኑ በእግዚአብሔር ቤተ መቅደስ ውስጥ አምድ ሆነው የሚሰየሙ አሉ። ታውቃላችሁ፣ በመጀመሪያዊቱ ቤተ ክርስቲያን እነ ጴጥሮስ ዮሐንስና ያዕቆብ እንደ ቤተ ክርስቲያን አምድ ተብለው ይቆጠሩ ይታሰቡ ነበር። ከፍተኛ ስልጣንና ክብር ነበራቸው። ነገር ግን በሰማያዊ አገር እግዚአብሔር አምላካችን በሚኖርበት ቤተ መቅደስ የእግዚአብሔር ዙፋን ባለበት እግዚአብሔር በዙፋኑ ላይ ተቀምጦ ወገኖች፣ ዝም ብሎ ኢማጂን፣ ዝም ብሎ በአእምሯችን ዝም ብለን የምናልመው የቀን ህልም አይደለም። ኢትስ ፋክት፣ እውነት ነው። እግዚአብሔር አለ በዙፋኑ ላይ፣ እውነት ነው። እግዚአብሔር መቅደስ አለ፣ በመቅደሱ ይኖራል። ስለዚህ በዛ በመቅደስ ውስጥ አምድ ሆነው የሚኖሩ አሉ። እነማን ናቸው? ስራውን የጠበቁ ድል አድራጊዎች፣
ከግብዝነት ራሳቸው ነው የተጠበቁ ከዚህ ዓለም ምኞትና ተድላ ስራት ነፃ ይወጡ የታለመከም ለማክበር የተዘጋጁ ናቸው። በ13ኛ ደረጃ ደግሞ የሚያስገርም ነገር ነው የጌታ አዲስ ስም እላው ላይ ይጻፋል። ለራሳችሁ ብታነቡ ጊዜ ለመጠቆም ምዕራፍ 3 ቁጥር 12 ላይ ታገኛላችሁ። አዲሱን ስም እላው ላይ ጽፋለሁ ይላል። አዲሱ ስሙ የጌታ ኢየሱስ ክርስቶስ አዲስ ስም እውነቴን ነው የምነግራችሁ አይታወቅ ማንንም ሰው አያውቀው ከተቀበለው በስተቀር ማንንም አያውቀው ነው የሚለው ማን እንደሆነ። ኢየሱስ የሚለው በምድር የተሰጠው ስም ነው ወገኖቹ። ኢየሱስ ክርስቶስ የሚለው የተቀባ ማለት ነው። እርግጥ ቀደም ብሎ የነበረው በእግዚአብሔር መጽሐፉስ በእግዚአብሔር ቃሉስ እንደምናገኘው ቀደም ብሎ የነበረው የጌታ ኢየሱስ ክርስቶስ ስም የእግዚአብሔር ቃል የሚለው ነው። ራእይ ምዕራፍ 19 ላይ ታገኛላችሁ የእግዚአብሔር ቃል ነው ስሙ። ነገር ግን ይሄ አዲሱ ስም ምን እንደሆነ አናውቅም። እከለ ተብሎ የሚጠራ ስም አርጋችሁ ግን አትውሰዱ። ይሄ አዲሱ ስም ስልጣኑን፣ ክብሩን፣ ማንነቱን፣ ኃያልነቱን የያዘ ነው። ከስም በስተኋላ ምን ጊዜ ቢሆን ይሄ ሊታሰብ ይገባል። አዲሱን ስሜን በላዩ ላይ ጽፋለሁ ሲል የኢየሱስ ክርስቶስ ክብር፣ የኢየሱስ ክርስቶስ ጽድቅ፣ የኢየሱስ ክርስቶስ ስልጣን፣ የእግዚአብሔር ኃያልነት ማንነት በሱ ላይ አለ። እሱ የተጻፈበት ሰው ወገኖቹ በሚሄድበት ሁሉ ያን ክብር የተሞላ ስም ተሸክሞ ነውና የሚሄደው እንዴት እንደሚታይ በመላእክቶችና በቅዱሳኖች መካከል አስቡ ወገኖች። ክብሩ ስልጣኑን ኃያልነቱን ጥበቡን ጽድቁን ሁሉን የያዘ ነው የኢየሱስ ክርስቶስ ስም። ይሄ በጣም የሚያስደንቀኝ ነው። ይሆናል የጌታችን ኢየሱስ ክርስቶስ አዲስ ስም የሚጻፍላቸው እንዴት የተባረኩ ናቸው። በ14ኛ ደረጃ ዲው ምዕራፍ 3 ቁጥር 13 ላይ ታገኛላችሁ ራእይ መጽሐፍ ላይ የእግዚአብሔርም ስም በላቸው ላይ ይጻፋል። የእግዚአብሔር ስም አሁንም ልብ በሉ ወገኖች፣ የእግዚአብሔር ስም ሰዎች እንደሚጠሩበት አይነት መጠሪያ ስም አርጋችሁ አትውሰዱ። በርግጥ የእግዚአብሔር ስም ማን እንደሆነ አይታወቅም ነበር። መጀመሪያ ስሙን የጠየቀው ሙሴ ነው። እሱም እስካሁን እንዴት እንደምንነበብ አይታወቅም። ያህዌ ይላሉ አንዳንዶቹ፣ ይሁዋ ይላሉ፣ ጆሆባ የሚሉ አሉ። በፍጹም የሚታወቅ ስም አይደለም። ያ የግል ስሙ ነው። ነገር ግን ይሄ የእግዚአብሔር ስም ወገኖቹ ማንነቱን የያዘ ነው፣ ኃያልነቱን የያዘ ነው ማለት ነው። ለዚህ ነው ጻድቅ ወደ እግዚአብሔር ስም ይሸሻል፣ የእግዚአብሔር ስም የጸና ግንብ ነው፣ ወደዛ ሸሽቶ ከፍ ከፍ ይላል የሚለው መጠሪያ ስም ከለ የሚለው ስም አይደለም። የእግዚአብሔር ኃያልነት፣ የእግዚአብሔር ክብር፣ የእግዚአብሔር ቸርነት፣ የእግዚአብሔር ዘላለማዊነት፣ የእግዚአብሔር በጎነት ነው። ጻድቅ ወደዛ ነው የሚሸሸው፣ ከፍ ከፍ ይላል የሚለው ለዚህ ነው። ይሄ ስም ነው እንግዲህ የሚጻፍለት ለማ ድል ላደረገ የጌታን ስም እስከ መጨረሻ ለጠበቀ። ለምን አትዘጋጁ? እንደነገርኳችሁ ወገኖች እኔ አቅም የለኝም፣ ጉልበት የለኝም፣ ችሎታም የለኝም፣ በምንም አይነት ልገልጸው አልችልም። ኢቭን እኔ ራሴ እንኳን የተረደ ትንሽ ብልጭ ያለልኝ እኔ ያህል እንኳን ላስረዳችሁ አልችልም። መንፈሳዊ ነው፣ ዘላለማዊ ነው፣ ፍጹም የተለየ ነገር ነው። ሰማይ ስንሄድ የምናየው ነገር ነው። ጌታ ይርዳችሁ። በ15ኛ ደረጃ ደግሞ እዚሁ ምዕራፍ 3 ቁጥር 12 ላይ ታገኛላችሁ አዲሲቱ ኢየሩሳሌም የእግዚአብሔር ከተማ በላዩ ላይ ይጻፋል ይላል። ይቺ አዲሲቱ ኢየሩሳሌም የእግዚአብሔር ማደሪያ ናት። በፓላስታይን ሀገር ያለችው እስራኤል አይደለችም። በምድር ያለችው አዲሲቱ ኢየሩሳሌም አይደለችም። እላው ላይ የሚጻፈው ይህ አዲስ ሰማይና አዲስ ምድር ከተፈጠረ በኋላ አዲሲቱ ኢየሩሳሌም ትመጣለች። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ከተማ አዲስ ሰማይና አዲስ ምድር እንደሚፈጠር የእግዚአብሔር ቃል ይናገራልና አሮጌው ሰማይና አሮጌ ምድር ካለፈ በኋላ ነው አዲስ ሰማይ አዲስ ምድር የሚፈጠረው። በዛ አዲስ ሰማይና አዲስ ምድር የምትገለጸው የእግዚአብሔር ከተማ አዲሲቱ ኢየሩሳሌም ናት። በዚች በአዲሲቱ ኢየሩሳሌም የእግዚአብሔር ክብር፣ የእግዚአብሔር ብርሃን፣ የእግዚአብሔር ስልጣን፣ የእግዚአብሔር ክብር፣ የእግዚአብሔር ማንነት የተሸከመች ናት። ስለዚህ ድል ያደረገ ሰው የዚች የአዲሲቱ የኢየሩሳሌም ስም በላዩ ላይ ይጻፋል። በሄደበት ሁሉ በላዩ ላይ የተጻፈውን ስም መላእክቶች ሲያዩ እንዴት ይደነቁ፣ እንዴት ይገረሙ። ለምን አትዘጋጁ ወገኖች ሆይ? ጌታ አምላካችን ይርዳል። በ16ኛ ከሁሉ በጣም የሚገርመኝ ልረዳው የማልችለው ነገር ግን እውነት የሆነው በራእይ ምዕራፍ 3
የተናገረውን ጌታ የተናገረውን አነብላችኋለሁ ምዕራፍ 3 ላይ እኔ ሞዳቸው ንገሰጣለሁ እቀጣለሁ ስለዚህ ትጋ ንሳ አገባ ካለ በኋላ እነሆ በደጅ ቆም ያቋቋለሁ ማንም ድምጽን ሰምቶ ብሩን ቢከፍትልኝ ወደ እርሱ ገባለሁ ከእርሱ ጋር አበላለሁ እኔ ድል ነስቼ ከአባቴ ዘንድ ዙፋን ላይ እንደተቀመጥኩኝ ድል ለሚነሳ ከኔ ጋር በዙፋኔ ላይ ይቀመጣል ይላል። በዙፋኔ ላይ ይቀመጣል። ይሄ ደግሞ ሌላ የሚያስገርም ነገር ነው። እኔ ድል አድርጌ በአባቴ ዙፋን ላይ እንደተቀመጥኩኝ ድል አደረገም ይላል በእኔ ዙፋን ላይ ይቀመጣልም። በዙፋኔ ላይ ይቀመጣል። በዙፋን ላይ ይቀመጣል አይደለም በዙፋኔ ላይ ይቀመጣል። ይሄ አሁንም እንዳልኳችሁ ከሰው አምሮ በላይ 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 በአንደኛ ደረጃ የጌታ ኢየሱስ ክርስቶስ ዙፋን አንድ ነውና ምናልባት በሺ የሚቆጠሩ ድል አድራጊዎች ቢኖሩ በየተራ ነው የሚቀመጡት በአንድ ጊዜ ነው። እሱ በተቀመጠው ላይ እንዴት ሰው ሊቀመጥ ተፈቀደለት? ይሄ የሚያስገርም ነገር ነው። በመሰረቱ በሰማይ የስፍራ ጉዳይ ትርጉም የሚሰጥ አይደለም። በሺ በሚሊዮን የሚቆጠሩ ሊሆኑ ይችላሉ፣ ሊቀመጡ ይችላሉ። እንዴት እንደሚቀመጡ ግን ሄደን እናያለን። እዛ ለምን ራሳችን አንዘጋጅም? ሄደን ለማየት ለምን አንዘጋጅም? እኛ ራሳችን ለማየት ብቻ አይደለም ህይወታችንን ለሱ ከሰጠን ወገኖች ሆይ መገመት ቢያስቸግረንም ይሄን ለመናገር ድፍረት ባይኖረንም በጌታ በኢየሱስ ክርስቶስ ዙፋን ላይ ድል አድራጊዎች ይቀመጣሉና መዘጋጀት እንችላለን። ከተጋ ራሳችንን ከሰጠን የዘር ጉዳይ አይደለም እንዳልኳችሁ፣ የእውቀት ጉዳይ አይደለም፣ የእድሜ ጉዳይ አይደለም፣ የመሰጠት ጉዳይ ነው። ድል አደረገ በዙፋኔ ላይ እንዲቀመጥ እሰጠዋለሁ ያለው ኢየሱስ ክርስቶስ ያደርገዋል ነው ምላችሁ። ያደርገዋል። ሊያጓጓን አይደለም፣ የማይሆን ነገር አይደለም የተናገረው፣ የሚሆን ነው። ነገር ግን ይህን ለማሰብ በጣም ይከብድ ይሆናል። እውነት ነው፣ ይከብዳል። ነገር ግን ይሆናል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ከጌታ የምናገኛቸው እነኚህ ብቻ አይደሉም፣ ጥቂቶቹን ነው ያካፈልኳችሁ። ገና ልባችን ያላሰበውን አእምሮ ያላሰበውን የሰው አእምሮ ያላሰበውን ነገር በሰማይ እናያለን። ታማኞችን ሁን። እግዚአብሔር አምላካችን የተባረከውን ቀጥለን የምንመለከተውስ በሚቀጥለው ሳምንት ከዋጋ ጋር ስለሚመጣ እንደ ስራችን መጠን ስለሚከፍለን የምንሰራውን ስራ ማወቅ አለብን። የተሰጠን ስራ የምንሰራው ስራ ምንድን ነው? የምንሰራውን ስራ ካላወቅን እናንሰራ እንችላለን እና በትጋት በብቃት መስራት እንድንችል የተሰጠንን ስራ ምን እንደሆነ አካፍላችኋለሁ።